ሰላም እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን ወደዚህ ቻናል በድጋሚ መጣችሁ ወይም ደግሞ አዲስ ከሆናችሁ እንኳን በሰላም መጣችሁ። እዚህ ጋር እንደምታዩት ዛሬም አንድ ምግብ እንሰራለን። በጣም የሚያምር ቆንጆ የሆነ ግሪል ነው የምናዘጋጀው። ትወዱታላችሁ ብዬ ተስፋ አረጋለሁ። ከወደዳችሁ ላይክ ማድረግ አትርሱ። እስከ መጨረሻ ድረስ አብራችሁኝ ተከታተሉ። እዚህ ጋር የምታዩቸው የምንጠቀማቸው ነገሮች ናቸው። ሁሌም እንደምላችሁ ለአሰራር እንዲመች ከስር ጽፍላችኋለሁ። እኔ ለዛሬ የበሬና የዶሮ ስጋ ነው የተጠቀምኩት። በመጀመሪያ ያው ስጋውን ነው የምቀመመው በቅመሞቹ። ብዙ ጊዜ ምግብ ስንሰራ ወይም ምግብ ስንበላ የሆነ ነገር እናስታውሳለን አይደል? እኔ ሁሌም ግሪል ሳዘጋጅ የኮፐንሃገን ዴንማርክ ጓደኞቼን ነው ማስታውሰው። ያው ሰመር ሲመጣ ሁሌም ሰብሰብ ብለን ፓርክ ላይ ደስ የሚል ጊዜ እናሳልፍ ስለነበረ ማለት ነው። እንግዲህ እናንተም እየሰራችሁ ትዝታችሁን እያስታወሳችሁ ብሉ ለማለት ያክል ነው። ያው ቅመሞቹን ጨማምራለሁ። ሁሉንም የተጠቀምኳቸውን ከስር ጽፍላችኋለሁ። ለዛሬ የተጠቀምኩት ነጭ ሽንኩርት፣ የዝንጅብል ፓውደር፣ ጨው፣ ብላክ ፔፐር፣ ከዛ ለበሬው ስጋ ደግሞ ሽሽ ከባብ የሚል ቅመም ነው ሲዝኒንግ፣ ለቺክኑ ደግሞ ቺክን ከባብ የሚል ሲዝኒንግ ነው። እናንተ የምትወዱትን የተመቻችሁን መጨመር ትችላላችሁ። እኔ ጀስት እንደዚህ ስለምወደው ነው። እነዚህን ቅመሞች ከህንድ ወይ ከፓኪስታን ከአረቦች ቤት ማግኘት ትችላላችሁ። እዚህ ጋር አሁን ሜጀርመንት ብላችሁ ከጠየቃችሁ ምን ያክል ቅመም ወይም ስጋ ያው እንደ ቤተሰባችሁ ብዛት አድርጋችሁ መጠቀም ነው። እኔ እንጨርሰዋለን ብዬ እንደማስበው እንደ ቤተሰቤ ብዛት ነው ያደረኩት። እንዲሁም ቅመሙን ደግሞ ልክ እናንተ እንደምትወዱት ብዙ የምትወድ ከሆነ ብዙ ማድረግ ወይም ትንሽ የምትፈልጉ ከሆነ በተለይ ልጆች ካሏችሁና እንዳያቃጠላቸው ከፈለጋችሁ ደግሞ ትንሽ ጨምራችሁ ማድረግ ነው። ያው ሁሉንም ቅመም በደንብ አድርገን ማቀላቀል ከስጋዎቹ ጋር አለብን። ከዛ በኋላ ቢያንስ በትንሹ 2 ሰዓት ወይንም ደግሞ ሙሉ ሌሊት ፍሪጅ ውስጥ ብታረጉት ደግሞ የበለጠ ቅመሙና ስጋው በደንብ ይገናኝና በምንጠብስበት ጊዜ ደስ የሚል አይነት ቴስት ይኖረዋል ማለት ነው። በዛ ላይ ደግሞ ምንም የሚጎዳን ነገር ስለሌለ ፍሪጅ ውስጥ ቢያድር ቆንጆ ነው። እኔ ብዙ ጊዜ እንደዛ ነው የማደርገው። ለምሳሌ ነገ ግሪል የማድረግ ሀሳብ ካለኝ ዛሬ ስጋዎቹን አጣጥቤ ቅመሙን ምናምን ጨማምሬ ፍሪጅ ውስጥ ከተውና በሚቀጥለው ቀን ያው ቀድመን አውጥተን ለመጥበስ ማዘጋጀት ነው ማለት ነው። በጣም ቀላል ነገር ነው። በእርግጠኝነት ደግሞ ብዙዎቻችን በተለይ ሰመር ላይ የምናዘጋጀው አይነት ምግብ ነው። ከልጆች ጋር ወይም ከቤተሰብ ጋር ደስ ስለሚል ወይ ፓርክ ምናምን ሄደን ለዛም ነው እኔ ጓደኞቼን አስታውሳለሁ ያልኳችሁ። ያው እዚህ ጋር እንደምታዩት አቀላቅዬ ከጨረስኩ በኋላ በፕላስቲክ ራፕ አድርገውና ፍሪጅ ውስጥ አሳድረዋለሁ ማለት ነው። ያው እናንተ እንግዲህ እንደፈለጋችሁ ማሳደርን ካልፈለጋችሁ ከ2 ሰዓት ጀምሮ እንዳልኳችሁ የምትፈልጉትን ያህል ሰዓት ማድረግ ነው። ግን ብታሳድሩት ቆንጆ ይብል ሆንላችኋል የበለጠ። አሁን እንግዲህ ይሄ በሚቀጥለው ቀን ነው ማለት ነው። ያው ፍሪጅ ውስጥ ስጋውን ኦልሬዲ አውጥቼ አስቀምጫለሁ ቀዝቃዛ እንዳይሆንብን። ከዛ ሩዝ እሰራለሁ። በጣም ቀለል ያለ ዝም ብሎ ሲምፕል የሆነ ሩዝ ነው የምሰራ፣ ስጋውም ስላለ ማለት ነው። የምትፈልጉትን ቅመማ ቅመም ጨምራችሁ እንደተመቻችሁ አድርጋችሁ መስራት ነው። ያው ሩዝ እንግዲህ ብዙ ጊዜ የምናመስለው ነገር ነው። እኔ ለዛሬ ትንሽዬ ሽንኩርት ዘይት አድርጌ ሩዙን አብሬ ከጠበስኩት በኋላ ቅመም ጨምሬ እንደዛ አበስላለሁ።
ሩዜን እንደዚህ ከጣርኩ በኋላ ከጎን ለስጋው አብረን የምናደርገውን አትክልቶች ደግሞ አዘጋጃለሁ። እኔ ለዛሬ የተጠቀምኩት እዚህ ጋር እንደምታዩት የስዊት ፔፐሮችን ሁሉንም ሙሉን አልተጠቀምኩትም። ከግማሽ ያነሰ እያንዳንዱን አድርጌ እንደዚህ ከከታተፍኩም በኋላ ሽንኩርት፣ ቀይ ሽንኩርትና እንዲሁም ደግሞ ቲማቲም የውስጡን ፓርት አውጥቼ ማለት ነው አንድ ላይ። ይህንንም እንግዲህ እንደ ፍላጎታችሁ ብዙ ማድረግ ከፈለጋችሁ ከስጋችሁ ጋር አመጣጥናችሁ ወይም ትንሽ እንደ ተመቻችሁ። ያው እኔ እንደዚህ እኛ ቤት በሚመቸን ስታይል ስለሆነ የምሰራው እናንተም እንደ ተመቻችሁ አላችሁ ማለት ነው። ከዛ ቁንዶ በርበሬ፣ ጨውና ኦሊቭ ኦይል ጨምሬ በደንብ አቀላቅለዋለሁ። ስጋችንም ኦልሬዲ ውጭ ነው ብያችኋለሁ፣ ከፍሪጅ አውጥቼዋለሁ። በተለይ ካሳደራችሁት በጣም ቀድማችሁ ማውጣት አለባችሁ ከማብሰላችሁ በፊት ቀዝቃዛ እንዳይሆንባችሁ። ያው እንግዲህ ሩዛችንን በሰለልን። ሩዝ ላይ ደግሞ በተለይ ቀለል ያለ ሩዝ አድርጋችሁ ስትሰሩ ሄል ብትጨምሩበት በጣም ደስ የሚል ቴስት ይኖረዋል። እኔ የተወሰኑ ሄሎች ጨምሬበታለሁ። አሁን ስጋችንን ማዘገጃጀት ነው ማለት ነው። ያው እንግዲህ አሁን እዚህ ጋር የምትጠብሱበትን ነገር ማዘጋጀት አለባችሁ። እኔ ለዛሬው በጣም ትንሽዬ የባርቢኪው መስሪያ አለችኝ፣ በዛ ነው የምጠቀመውና ውጭ ኦልሬዲ እሱ እየተቀጣጠለ አለ። እኔ ስጋውን አስተካክላለሁ። ትንሽ ኦሊቭ ኦይል ጨምርበታለሁ ስንጠብሰው ደስ የሚል አይነት ቴክስቸር እንዲኖረው ማለት ነው። እናንተ እንግዲህ የፈለጋችሁትን አይነት ዘይት መጨመር ትችላላችሁ፣ ወይም ደግሞ አይደል ነው ማረግ ካልፈለጋችሁ ግን ብታረጉበት ቆንጆ ነው። እንደ እንትን እንዳይሆንብን እንዳይደርቅብን ነገር ማለት ነው። ከዛ በቃ ያው ምን ጠብስበት ነገር ላይ ሰካክተን ማዘጋጀት ነው። ቀላል ነገር ነው። ያው እንግዲህ ብዙ ጊዜ ቀላል ነው ስላችሁ ምን እቺ ቀላል ነው ትላለች እንዴ ይሄ ሁሉ እንዳትሉኝ እንግዲህ በተለይ የኛን የኢትዮጵያ ምግብ መስራት ያው ታውቁታላችሁ ምን ያክል እንደሚያለፋ። ከእንጀራ መጋገሩ ጀምሮ ወጥ ስንሰራ ደግሞ ማቁላላቱ ምናምን ብዙ ነገሩ ጫጣጣው ብዙ ነው። ቢጣፍጥም ግን ጊዜ ይፈልጋል፣ ጉልበት ይፈልጋል እና ሌላ ምግብ ስንሰራ ግን ቀለል ያለ ነገር ስለሆነ ለዛ ነው ቀላል ነው የምላችሁ። ያው እንግዲህ እናንተም በእኔ ሀሳብ የምትጋሩ ይመስለኛል። አትክልቶቹን እንደዚህ በእንጨት ነው የሰካካዋቸው። ስጋውን ግን እንዳያችሁት የግሪል እንደዚህ አይነት መሰኪያ ስለነበረኝ በዛ ነው የጠበስኩት። ያ በጣም እንግዲህ የሚጣፍጥ ግሪል ነበር። ያው ሰመር ያለቀብን ነው አሁን እንግዲህ አላህ ብሎ ለሚቀጥለው ሰመር ካደረሰን ደግሞ ኢንጆይ እናደርጋለን። ከዛ በቃ እንደዚህ እንጠብስና ኦልሞስት ጨረስን ማለት ነው። አሁን እዚህ ጋር እንደዚህ አይነት መጥበሻ ሊኖራችሁ ግዴታ አይደለም ይሄንን ለመስራት። ኤር ፍራየር ካላችሁ ኤር ፍራየር በጣም ቆንጆ አድርገው ይጠብሳል። እንዲሁም በጣም ጤናማ የሆነ ምግብ ነው ኤር ፍራየር የሚሰራልን። ወይም ኢቭን ኤር ፍራየር እንኳን ባይኖራችሁ መጥበሻ ላይ ዘይት ከቀባችሁ በኋላ ይሄ አትክልቱ የሰካውበትን እንጨት አይታችሁታል አይደል? በእንደዚህ አይነት እንጨት ስጋዎቹንም ከሰካካችሁ በኋላ ሁሉንም ሳይድ እያገለባበጣችሁ ማብሰል ይቻላል። አሁን እንደምታዩት እኔ ስጋዬ በስሎልኛል። እንዳይቀዘቅዝ ወዲያው የምንበላ ከሆነ እንኳን ችግር የለውም። ያጋጣሚ ሰላጣ ማዘጋጀት ስለፈለኩ እንዳይቀዘቅዝ እዛ ጋር የምታዩት በአልሙኒየም ፎይል በደንብ እንደዚህ አየሩ እንዳይወጣ አድርጌ ስለሸፈንኩት ነው። ያው በትኩሱ ሲበላ ስለሆነ የሚጣፍጠው። ያው እንግዲህ ሰላጣችን ላይ የምንፈልገውን ነገር ጨማምረን እኔ ፈታች ሰላጣ ላይ በጣም ነው የምወደው። እንዲሁም ዘይት፣ ሎሚ፣ ቆንዶ በርበሬ ሁሉንም ነገር የምፈልገውን ጨማመርኩ። ሩዛችንም እንደዚህ በስሎልናል። ጨረስን ማለት ነው። በጣም ቀላል አሰራር ነው፣ የሚጣፍጥ ነበር። እናንተም ወዳችሁታል ብዬ ተስፋ አረጋለሁ። ያው እንዳልኩት ሁላችንም በተለያየ መልኩ ነው የምናዘጋጀው። እኔ ይህን እንዴት እንደምሰራ ነው ያሳየዋችሁ። እናንተ በእርግጠኝነት ከዚህ የበለጠ የሚጣፍጥ ቆንጆ አርጋችሁ እንደምትሰሩ ተስፋ አለኝ። ያ ኢንጆይ አርጉ። ስለተከታተላችሁኝ በጣም አመሰግናለሁ። ይህንን ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ወይም አዲስ ከሆናችሁ እና ሰብስክራይብ ካላረጋችሁ ሰብስክራይብ እንድታደርጉ ጋብዛችኋለሁ። ያው እንማማራለን፣ ያለንን ኤክስፔሪየንስ ሼር እንደራረጋለን። እኔ ከእናንተ የተለየ እውቀት ነው ኖሮኝ አይደለም፣ ጀስት ማቀውን ነገር እዚህ የመጣው ሼር እንድንደራረግ ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። ባይ